አቅጣጫ ኢትዮጵያችን ትግደም ብለን እንገስግስ ለትውልድ እንዲተያዝነው ትንስስ ተነሳ ተራመ ክንድህን አበርታ ለአገር ብልጽግና ለወገን መከታ ኢትዮጵያ ትቅደም አሁ ኢትዮጵያ ትቅደም ኢትዮጵያ ትቅደም እንግዲህ ይበቃል እኔ ለኔ ማለት እኛ ለእኛ ብለን እንስራ በህብረት መሻሻል ስራ እንጂ አይወድም ጽንፍና ለእናት አገራችን አይበጃ ጽምና ተነሳ ተራመድ ክንድህን አበርታ ኢትዮጵያ ትቅደም ይሄ ነው የሚወጀን እንደና በርታ ለገብን ጽግና ለወገን እርካታ ሰላም ሰላም እንዴት ናችሁ የመጨረሻ ሰዓት ላይ ነው ያለነው በጣም ሀገራችን ወዴት ደረጃ እየሄደች እንደሆነ ስናስበው በጣም ያስፈራል ይሄ ስርዓት አይሰማም በቃ አሸባሪው ህወሓት እንደምታዩት የግራሱ ጥቅም እንጂ የህዝቡ ጥቅም እንደማያደላ ግልጽ አድርጓል ባይ ዘ ወይ እኔ አሁን ለመጀመሪያ ድሎች አሉን በጣም ከፍተኛ ድሎች መከላከያ ሰራዊታችን እየተቀላጀን ያለው ከዛ ውጭ ግን አልፎ እኔ ከምንም በላይ አሁን መንግስት ኮሎኔል መንግስቱ ኃይለ ማርያም የቀድሞው ኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለ ማርያም በእውነት ይቅርታ ልላቸው ምን በሰዓት ነው አሁን ይቅርታ ይባላሉ እሳቸው እውነት ነው ኮሎኔል መንግስቱ ኃይለ ማርያም ይቅርታ የሚባሉበት ሰዓት ላይ ግዴታ ደርሰናል እውነት አሁን ይገባናል ቢያንስ ኮሎኔል መንግስቱ ኃይለ ማርያም ከነዚህ አሸባሪዎች በጣም በብዙ ነገር እንደሚለዩ በሀገር ፍቅራቸው ማይቀርና በስተመጨረሻ እንኳን አንድ ምርጫ ነበራቸው ወይ ሀገር ማተራመስ ወይ ደግሞ መልቀቅ ነበረባቸው ህዝብ ከመያልቅ በሚል ኮሎኔል መንግስቱ ኃይለ ማርያም በቀጥታ ወለቀዋል ተመልከቷቸው እንግዲህ ሊነሱ እዚህ ላይ ነው ያሸባሪ ህወሓት እንግዲህ ከኮሎኔል መንግስቱ ኃይለ ማርያም በጣም የባሰ አረመኔ የህዝብ ጠላትና አረመኔ መሆኑ ግልጽ አድርጓል ከሳቸው የባሰ እንግዲህ ኮሎኔል መንግስቱ ኃይለ ማርያም ጨካኝ እንደሆነ ብዙ ጊዜ ነገር ነበር እንደዚህ ደብደዋል ከሱ የባሰ መጥቶልሃል አሁን ለትግራይ ህዝብ ደንታ አይደለው ታገልኩለት ነፃ አውጪ ነው ለሚለው ህዝብ እንኳን ደንታ አይደላቸው ሊገሉን ነው ፈርተናል በማለት አይታችኋል ዶክተር ደብረጽዮን ይገሉና ያስሩናል ኮሎኔል መንግስቱ ኃይለ ማርያም ግን ሀገርን የለቀቀ እስከመጨረሻ ሞታለው ማለት ጠፍቶ አይደለም ዜጎች እንዳይጨፈጨፉ ትውልድ እንዳያልቅ ሀገር እንዳትፈርስ ስልጣናቸውን በገዛ ፈቃዳቸው ለቀው ሀገር ለቀቁ እነዚህ ከሃዲዎች ግን አይታችኋል ዶክተር ደብረጽዮን የተናገረው ብዙዎች ሰምታችሁ ትሆናላችሁ በጣም ማመን ሊከብድ ይችላል በእውነት አንዳንዴ ሰውየው ግን በቃ የመጨረሻ ምን እንደሆነ እዩት እያልሰጥም ለዚህ መንግስት ልገረፍ ልቀረቀር መጨረሻም ልገለኝ ልገባ አያችሁት እጅ ያልሰጥም ይላል እጅ ያልሰጥም ለዚህ መንግስት ልገረፍ ልቀጠቀጥ መጨረሻም ልገለኝ ልገባ ይህ ስርዓት ራሱ ምን ያህል እንደሚወድ ግልጽ አድርጓል እናውቋል ከዚህ ተናግረናል ከምንም በላይ ግን እኔ በጣም የሚያመኝ የትግራይ ተወላጆች እንታ አይኩም ኮንኩም ማዓዝኩም ክትነቅሑ ኣብ መወዳእታ ሰዓት ኢናዘለና ብዚ ሕጂ እዋን ንህዝብካ ደው ክትብለሉ ዝግባእካ ሰዓት እያ እንታይ ከም ትኸሰር ዘለካ ክትፈልጥ ኣለካ ታሪክካ ክበላሸው እዩ ትግራዋይ ከም ትግራዋይ ቅንዒልካ ከምዘይትኸይድ ኣረጋግፀልካ ክእል እየ ትግራዋይ ከም ትግራዋይ ድሕሪ ደጊም ደው ኢልካ ይትኸይድ ኒኻ ኣብዛ ሕጂ ሰዓት ስርዓት ከም ዝፈርስ ትፈልጡ ኢኻ ኩለኻ ስርዓት ፈሪሱ ጥራይ ዘይኮይነስ ሞይቱ ኣብ መቃብር ከም ዘሎ በዕሉ ዶክተር ደብረጽዮን ዝዛረቦን በዓል ጌታቸው ኣሰፈ ብዙሕ ክነግረካ እዩ ሓበሬታት ዘለና እቲ ስርዓት ሞይቱ ኣብ ጉድጓድ ኣትዩ ደሎ ናይ መወዳእታ ሰዓት ከኸይቡ ከም ዘሎ ኣሚን እዩ ዘሎ ሸረንዳ ስላሴ በዓል ኣክሱም መንደይ ትሓዘ ሰለስተ ዞባታት ትግራይ ትሓዘን ኣለዋ ወልቃይት ሙሉ ሙሉእ
ደቡብ ራያ ሙሉ ሙሉ ተታዚዩ ሽረኻ ሰመን ምዕራብ ኩሉ ሙሉ ተታዚዩ ትዘሉ ሕጂ ኣበይ ደሎ ዓዲግራት ይኹም ኣይኹም ኣክሱም ይኹም ኣይኹም ዓድዋ ኣበይ ኣደላ ሕጃ መቐለ ጥራይ ኣደላ ክሳብ ክንዲዚ እንዳሞተት ስርዓት ሕጂ ውልካ እንታይ ይብል ኣሎ ኣብኡ ኮይኖም ይጀሃሩ ኣለዉ ኣጥፊና ክጠፊና ወ ደቂ ዘቅመን ደቂ መን ይምጠፉ ወዲ መን ይክጠፊ ኣብዚ ሕጂዋን ነዚ ዓለታዊ ጉጅለ ክብል ትግራይ ወለዶ ክትስእን ድሕር ደግም ትግራዋይ ከም ትግራዋይ ቀኒዒሉ ኮይ ከይድ ክግበር ኩሉ ግዜ ብሰንኪ ሕወሓት ትግራዋይ ክሸማቅ ክግበር እዩ ምደሊ ዘለኹም ኣንቱማ ወፃእ ትነብሩ ዲያስፖራታት ኣብዚ ሕጂ እዋን ዘይነቕሕኹም መዓዘም ክትነቕሑ ንህዝቡኹም ተሓስቡ ዲኹም ስሉ ህዝቢ ትግራይ ኣብዚ ሕጂ እዋን ብሰንኪኹም ይዋረድ ኣለዉ ብሰንኪ ዓለታውያን ጉጅለን ኣብ ወፃእ ትነብሩ ዲያስፖራታት ከም ሰብ ደው ኢሉ ከይኸይድ ሓደ እንታይ ትስብልኹም ዘለኹም ክትፈልጥ ኣለኩም ፍሉይ ሓይሊ ትግራይ ኣብዚ ሕጂ እዋን ብጥይት ክቆስልን ክመውትን ጥራዩ ክተርፍ እዩ እዚ ማለት ትግራይ ድሕር ደጊም ወለዶ የብላን ማለት እዩ ካሊእ ሽረፍ ኢኹሞ ክትዕወት ወላ ምኸ ክዕወት ከምዘይክእል ትፈልጥዎ ኢኹም ወላ ዓወት ኣይሃሉ ክሳብ መወዳእታ እኳ ተዋጊኦም ንበሎም ትግራዋይ ወለዶ ይበርሰሎ ማለት እዩ ከም ትግራዋይ እታ ክልል እታ ትግራይ ትብልዋት ምክሕላ ዜሮ ክትከውን እያ ማለት እዩ ምክንያቱም ትግራይ ትፈትዋት ኹምኩም ሓቂ ኣብዚ ሕጂ ሰዓትኩም ዶክተር ዝግብኣኩም ምክንያቱም መንእሰይ ወለዶ ክፈርስ እዩ እቲ መንእሰይ ወለዶ ፈሪሱ ማለት ትግራይ ጥራሕ እያ ክትከውን ሕር ደግም መኻን ካልኣይ ተዓዲ ክትዓኑ እያ ውግእ ዝግበር ዘሎ እቲ ማለት ዓዲ ተዓኒ እያ ሓደ ባዕሉቲ ስርዓት ይዕንዎ ኣሎ ድልድል የፍርሰ ኣሎ ልምዓታት የፍርሰ ኣሎ ነዚ ኳ ክትዛረባ ኣይከኣልኩምን ኢኹም ካልኣይ ንሱ ዋላ ኣይፍርሶ እቲ ውግእ ክግበር ከሎ ክንደይ ነገራት ክንፈርስ እዩ ንሱ ጥራይ ኣይኮነን መዓተ ኣሎ ካልእ ነገራት ምክንያቱም ሓድሽ ስርዓት ሓድሽ መንግስቲ ክመፅእ ከሎ እንታይ ይፍጠር ኣብቲ ህዝቢ እንታይ ተፅዕኖ ይፍጠረሉ ከመይ ዓይነት ነገራት ይፍጠር ኣብ ሕመራን ኣብ ማይካተና እዚኹም በለኹም እቲ መንእሰይ ናበይ ተሰዲዱሉ እቲ ህዝቢ ተሰዲዱ ትግራዋይ ኣብ ሱዳን ይርከብ ኣሎ ነዚ ክትሓስቡ ከም ተገብኣኩም ጓል ጌታቸው ኣሰፋ ሕጂ እውን ከመይ ትርእዎ ኣለኹም ወዲ ስብሓት ነጋ ከመይ ትርእዎ ኣለኹም ይዝናነየ ኣለዉ ወላ ሓንታ ይምስሎምን ትግራይ ከም ዘላትም ኣይፈልጥዋን እዮም ሰብ ትግራይ ቤ ከም ምኳና እውን ኣይፈልጥዋን ፈፂሞም ስለ ትግራይ እንታይ ኣጨንቆም ወለዶም ሰሪቆም ህቦም ዝናነዩ እንታይ ገዲስዎም ናይ ንዕድመ ዕድመ ልክዖም ሂወት ኣለዎም ድሕር ደጊም ስለ ትግራይ ዝጭነቁ ይመስለኩም ደቆ በዓል ጌታቸው ኣሰፋ ስለ ትግራይ ዝጭነቁ ይመስለኩም ንደቆም ኣዝናንዮም ከይደም እዮም ወላ ንሶም ተመቱ ናቶም ደቆም ፅባሕ ካልእ ሂወት እዮም ክነብሩ ትግራዋይ ግን ክበርስ እዩ ትግራዋይ ከም ትግራዋይካ ቀንዒሉ ክከይድ ኣይክእልን ካብ ድሕር ደጊም ምክንያቱም እቲ ተበፅሕዎ ዘሎ እቲ ትግራዋይ ፍሉይ ሓይሊ ኣብ መን ይጥበቃዕ ዝገብር ዘሎ ምስ ምክልኻል ሃገር ምስ ክልል ኣምሓራ ምስ ኤርትራ ሪኢካዮ ምስቲ መጓራብትካ ዘሎ ዝበሃል ኣሎ ዝበሃል ሕውነት ይፈርስ ኣሎ ሕውነት ጥራይ ዘይኮነስ ከም ሰብ ክሪእዎ ኣይክእሉን እዮም ከምዚ ሕጂ ምክንያቱም እቲ ትገብሮ ዘለካ ተንኮላት ሴራታት ክፍኣት ዘለዓለማዊ ፀላኢ ገርም ቆፅሮኻ ምክንያቱም ጃህር ኣሎ ትምክሕቲ ኣጉል ከመይ ገርካ ትምክሕ ትኽእል ኣብዚ ሕጂዋን እቲ መንእሰይ እንዳረገፈ ከም ቆፅሪ ትምክሕቲ እንታይ ይገብረልካ ብስሩ ትርእዎ ዲኹም ትቢሮታት እቶም ምርኩኛታት ኳ ይርዩ ልቡኹም ኣይስማዓኩምን ክንደይ ናይ ክድንንኡ ማንቱም ለያውታት ዓለታውያን ጉጅለ ሓሰውቲ ትግራይ ትግራይ ከዓ ትብሉ ከማኹም ዝመሰለ ትግራዋይ ነርእ ኣይፈልጥን እየ ረሳሓት ጨማልቕ ካሓዳማት ጠላማት ጀካ ምጥቓዕ ስለ ህዝብኻ መሰለ እኳ እንታይ ከም ምኳና ዘይርዳእካ ህዝብና እንታይ የድልዮ ኣብዚ ሕጂዋን መን እያ ትመውት ዘላ ወዲ መን ድመውት ዘሎ እንታዋይ ቆልዓይ ድፈር ዘሎ ትግራዋይ ከም ትግራዋይ ይነፅፈ ኣሎ ትግራዋይ ከም ትግራዋይ ቅንዒሉ ከይከይድ ይግበር ኣሎ ብሰንኪኹም ብሰንኪ ዓለታውያን ጉጅለን ኣብ ወፃእ ትነብሩ ተጋሩ ዲያስፖራን ከመ ኢልኩምኹም ደብልኩም ክትከዱ ፅባሕ ብኣነ ዝገርመኒ ዘሎ እቲ ፀሊሚቱ ዘሎ ሕጂ ሃዋህዊ ይወግሒ ዘሎ ድሓር ከመ ኢልኩም ከምሰብ ክትከዱ ትኽእሉ ኩላትኩ ተህዝቢ ኮነ ዓኹም ይድከባተለኩም ዘሎ ጎራብትኹም ሓዳር ዝገበርኩም ሎም ክንደይ ሰባት እዮም ዘለዉ ምስ ኣምሓራይ ምስ ኦሮሞ ምስ ኩሉ ተዋሊድኩም ኢኹም ምስ ኤርትራውያን ከይተረፈ ከመይ ከም ዝዕዘብኹም ዘለዉ ትፈልጥዎ ዲኹም ስሉኸ ኣብ ከመይ ዓይነት ሂወትኩም ዘለኹም ኣብ ስኽራን ኣብ ክሕደት ኣብ ጥልመት ጃህራ ስርዓት እንዳፈረሰ እዩ ምፍራስ ጥራይ ደይኮነስ ህዝቢ ይሃልቕ ኣለዉ ጢሜት ኣሉ ሕጃብ ትግራይ ምክንያቱም ኩሉ ነገር ተዓፅዩ ዘሎ ሽረና ስላሴ ከመይ ተጠቂዑ መሲልኩም ብውግድ ይመሲልኩም መንገዲ ኩሉ ተዓላፅ እዩ መእተዊ መእሰውሲ ኢኖም እቶም ፍሉይ ሓይሊ ብጥሜት ሞይቶም ኣብ መወዳእታ ኢዶም ክህቡ ተገዲዶም ምክንያቱም ኢትዮጵያ ሓይሊ ምክልኻል ኢትዮጵያ ሕጂ ዝገብሮ ዘሎ መጥቃዕቲ ህዝቢ ከይጉዳእ እንደ ሓፀርካ ምዕፀዊ መንገዲ እዩ ዝገብሮ ዘሎ ሲስተማቲካሊ ነተን ሓንቲ ዝደልያ ዓፅዩ ደው የብላ ብድሕሪኡ ጥይትካ ምስ ወዳእኻ ናብራኻ ምግብኻ ምስ ወዳእኻ ብጢሜት ሰነው ነው ትብል ሪኢኹም ወይሞቶም ምሩኻት ኣብ ጢሜት ኣብ ከርተት ዝነበሩ የሕዝኑካ ክትሪኦም ከለኻ እንታይ ኮይኖም መሲልኩም ምክንያቱም ሓይሊ ምክልኻል ኢትዮጵያ ኣብዚ ሕጂዋን ሲስተማቲካሊ እዩ ዝገብር ዘብሎ ህዝቢ ከይጉዳዕ
ናካሊ ነገር ከይውጻህ አካባቢው ዲብሎም ዘለው እትሁቃ ድግቦ ግን ይቆም ዘለው መሰራናት አላማ ሁሉ ከምድለት ምገሮሎ ጀሃራናተን ጉዲ ሆኖ አየር ማዓት ማዓት ተርመላ ግን ጀሃራን በልሐት ነገር ሆቃ ይኩል ነው አየር ኢፈይ ተኸውርዱ ይኩል ነው ዳውያ ነብስ ሐጅዋን ኢፈይ ተኸውርዱ አላማ ይሁሉኛ አላማ ተዲህልካ ንምንም ክትጽዕራይ ትኽልኒኻ አላማ ዲሁሉ ስርዓት ንማንም ክትጽዕራይ ክልኒው ጀሃራን ጉራን ሀገር አይማራርሕኒው ከኒግሮ ሀገር ከመሐደር ተጋር ኹትና ቁሒ ግባእኩም ዝሕጅዋን ከም ትግራዋይ ደውበን መንእሰይ ይረግፈለኹም ቆፅሊ ኣነ ኣብ ሑመራ ድሞተን ኣብ ማይካትራ ድሞተን መንእሰይ ቀሊል ከይመስለካ ንሱ ጥራይ ኣይኮነን እቲ ትግራዋይ ኣብኡ ነብር ደው ኢሉ ከይከይድ ግበረሉ ሕጂ ብክሰንክኹም ክንደይ ነገራት ይበፅሐሎ ኣብ ሱዳን ዝነብር ትግራዋይ ስክራይዎ ከመይ ኣሎ ተሰዲዱ ንስም ኣብ ኣሜሪካን ኣውሮፓ ትዕንድር ኣለኹም ትጀሃሩ ፎርተ መገዝ ከኣ ትብሉ ህዝብኹመ ኣይሓዝነኩምን ኣዴታት ኣይሓዝናኹን ቆልዕታ መንገዲ እንታይ ይኮነሎም ዝሕጅዋን እስኪ ከነዒልኩም ባዕልኹም ሕሰቡባ መጀመርያ ንባዕልኹም ስካሕተቱ በጃኹም ኢለኩም ካብ መን ይኹም ክተሃድሙኸ ህወሓት ኢትዮጵያ ኢትዮጵያ ኢላ ክንደይ ዓመት ገዚኣ ምስተተጎጎ ትግራይ ትግራይ ኢላ ሓቂ ተዝህልዋ ትግራይ ምንታይ ዳ ደው መሬት ብሓንቲ እግራ ከም ኤርትራ ከም ኢሳያስ ኣፈወርቂ ምንታይ ድም ነይሮ ቃልሰብ ህዝባ ወየነ ሓርነት ትግራይ እንታይ ማለት ድዩ ንህዝቢ ትግራይ ሓራ ክውፅ ይኹን ንርኢ ዓላማኦም ኣበይ ሓራ ክውፅኡኻ ጠላማት ካህዳማት ዞም ጉጅለ ዓለታዋን ጉጅለ ንባዕሎም ንጥቕሞ እምበር ንህዝቢ ትግራይ ግድሶምን እዩ ደው ክትብለ ኣለካ ባዕልካ ሓሰባ ንቶም ሰባት ትግራዋይ ከም ትግራዋይ ደው ኢሉ ክኸይድ ይክእል ካብ ድሕር ዘግም ዋጋ ክንከፍል ኢና ኣብዚ ሕጂ እዋን ምስ ምክልካል ሃገር ምስ ህዝቢ ኢትዮጵያ ብሓደ ደው ክትብለሉ ይግበኣካ እዩ ምስ ህዝቢ ኤርትራ ክትበኣሳ ይግበኣካን ምስ ኣምሓራ ክትበኣሳ ይግበኣካን እዩ ምስ መኒኻ ክትነብር ብስሩ ትግራዋይ ኣብድ ንነብር ኣብ መላ ኢትዮጵያ ዘይኮነ ዝነብር ዘሎ ትግራዋይ ዝኽሉ ሓደ ሃገር ኢና ሓንቲ ሃገር እያ ዘላትና ንስኻ ኢትዮጵያ ጥራይ ኢትዮጵያ ናበይ ክትሃድም ትኽእል ኣብዚ ኤርትራውያን ኣብዚ ሕጂ እዋን እኮ ብዛዕባ ኢትዮጵያ ይጭነቑ እዮም ምክንያቱም ኢትዮጵያ ሰላም ተደይሃልያ ሃገር ጎረበት እኮ ቅሳነት የብሎምን ህዝቢ ኤርትራን ህዝቢ ኢትዮጵያን ከመይ ሓስበሎ ኣብዚ ሕጂዋን ኤርትራውያን ሪኢኹምዎም ዶ ማለሊታውያን ነቲ ናይ ኣስመራ ዝነበረ ምሽ ወቕዖም እንታይ ገይሮም ምርግጋእ ፈጢሮም ምእንቲ ህዝቢ ኢትዮጵያ ክብሉ ሪኢኹምዎ ዶ ምእንቲ ህዝቢ ትግራይ ክብሉ መንግስቶም ናትና ግን ዓለታውያን ጉጅለ ኣይግድሶምን እዩ እንታይ ዶክተር ደብረፅዮን ክቐትሉ ንኦም ኢልካ እንታይ ድዩ ዝብል ነይሩ ኢድያ ይህብ እኒ ክቐትሉ ንኦም ሪኢኹም እንታይ ዝብል ነይሩ ትማሊ ክጀሃሩ ነይሮም ሰብኣይ ተደኸው እንደ ጥፍን ኣብ ዓሎ ኣብ ቴለቭዥን ወፅ ዘርእና ጠረጢ ካሕዳማት ሓሰውቲ ዘለዓለም ብሕሶት ንህዝቢካ ምትላል በጣም ነው የሚያሳፍሮ ብኦ ሳስቦ እነዚህ ከዳተኞች ናቸው የማንንም ዝርያ የላቸውም በውሸት በጉራ የተሞሉ በቃ ዘላለማቸው ጉራ አይታቸው ዶክተር ደብፅ ፍርሃት ናቀዝቃዜው እጀና ስጥም ይላል ይገሉኛል ምናምን አዎ ትገድላለህ ወንጀለኛ ስኮም ወንድ ኮን ክራታ ደረሰ አጠታም እንዴ አንተ እውነተኛ ትግራይ ህዝብ ብታስብ ከሆነ ታሪክ ካለ ጀግና ከሆን ጀግና እኛ ስታጠፈን ማውቀ ራሱን ሲያጠፈን ማውቀ ካልሆነ ደግሞ በሰላማዊ መንገድ እጅ መስጠት ጀግና ሲጎረን ሊገሉ ብሎ ሲቀጠቀጥ አላየነውም በፍርሃትና በመንቀጥቀጥ ምን ያደርግልሃል የት ትደርሳለህ ፍርሃት የት ነው የሚያደርስህ እጅህን ስጥ በሰላማዊ መንገድ ለትግራይ እናቶች አስብ አንተ ቆሻሻ ታሪክ ትተሃል ልጆች በሰላም እንዲኖሩ አንተ እጅህን ስጥ ለትግራይ ህዝብ አንድነት ቁም የትግራይ ህዝብ ዘሩ እየፈረሰ ነው ያለው ከዚህ በኋላ የትግራይ ህዝብ እንደ ህዝብ ቁሞ እንዳይሄድ ነው ያደረጋችኋላችሁ በእናንተ የተነሳ ምክንያቱም ሁሉም የትግራይ ተወላጅ የህወሓት አቃጣሪ ነው እየተባለ ሁሉም የትግራይ ተወላጅ ህወሓትን አይቃወም ምክንያቱም በፍርሃት አፉን እንዲዛርግታችኋል ፈሪ ትውልድ ፈጥራችኋል ትግራይ ያለው ትውልድ አንጨብጫቢና ፈሪ ትውልድ ነው እመኔ ነገ መላው ኢትዮጵያ ህዝብ ምን አለ ትሉኛላችሁ ነገ ይሄ ሁሉ ሲሳደ የነበረው እንዴት እንደሚያንጨበጭብ ታዩታላችሁ ለእኔ እንዴት እንደሚያንጨበጭብ አሁን ለብልጽግና ትግራይ ታዩታላችሁ እንደዚህን ያህል ህዝብን የፈጠረው ህወሓት ስብሐት ነጋ እኮ ቃል በቃል ተናግሯል ፈሪ ትውልድ ፈጥረናል ከዚህ በኋላ መቶ ዓመት እንደኛ አይነት ትውልድ ሊገኝ አይችልም ብሏል እውነቱን ነው ምክንያቱም አሁን ያለው ትውልድ ፈሪና አንድ ነጻ ስለመብቱ እንኳን የሚናገር ሰው ሲያዩ አፉን ለመዝጋት ይሯሯጣሉ አምባገነኑ ስርዓት ግን አይናገሩትም ህዝባቸውን የሚበድል ህዝባቸውን የሚገድል ግን አይናገሩትም መከላከያ ሰራዊታችን ድል እየቀናው ነው ምንም ነገር ማቆሚያ የለውም ይህን ከቻልክ አሁንም ሁሉም የትግራይ ተወላጅ ራስህን ተዘጋጅተ አንድ ደቂቃ የሚሆን ከተናገር አንድ ደቂቃ እጃችሁን ሱጥ በላቸው የዜግነት ግዴታህን ተወጣ ለትግራይ ህዝብ ሰላም ቁም የትግራይ ህዝብ ከወገኑ ከኢትዮጵያ ህዝብ ጋር አተለያየው የትግራይ ህዝብ ከመሰረታት ኢትዮጵያ አታራርቀው
አንተ በውጪ ደልቶ ይሮክታለህ አንተ ሰርከ ደልቶ ታራለህ ግን አንተ ብቻህን ዋጋ አይደለህም አንድ ሰው ብቻውን የትም አይደርስም ከዛ በኋላ ተነጣጥለ ስትቀር አፈር ትበላለህ ዋጋህን ይሰጣዋል ለምን ውጪ አትኖርም ርካሽ ቃውን ትወረወራለህ ስምን ታፍራለህ በማንነት ታፍራለህ ከዚህ በኋላ ምክንያቱም እንደ ሀገር መቆም አልቻልክም እንደ ሰው መቆም አልቻልክም ትውልድ እየፈረሰ ትውልድ እርስ በርስ እየተበላላ መከላከያ ሰራዊታችን በተኛበት የከተከተውን ስርዓት ያንጨበጨብክለት ነው ክህደት በኢትዮጵያ ህዝብ ላይ የራ መከላከያ ኮይ ትግራይ ተወላጅ ነው መከላከያ ትግራይ ተወላጅ ለዛም ከትግራይ እናቶች የወለደ ከትግራይ እህቶች የወለደ ኮር 21 አመት ተቀምጠ ኮር መከላከያ ሰራዊታችን ዘመን ይዙ እንዳለት መከላከያ ሰራዊት ትግራይ አይደል ነው ሁሉስ መከላከያ ሰራዊት የገነባው ራስ ይሄ አይደል ይሄ ማን ነው እንዴ ህወሓት አይደለም እንዴ ይልቅ ዶክተር አብይ በስነልቦና ኢትዮጵያዊ መከላከያ ፈጠረ በዚህ ሁለት አመት በብሔር በፖለቲካ የተበላሸው መከላከያችን ዶክተር አብይ በዚህ ሁለት አመት ኢትዮጵያዊ መከላከያ ፈጠረልን ከዚህ መንግስት ጋር መቆም እየተገባ አንተ ግን በክህደትና በርካሽ ፕሮፖጋንዳ ሰክረሃል የትግራይ ህዝብ እናንተ ስም እየተሰደበን ያለው የገና መከላከያ ሰራዊታችን መቀሌ አካባቢ የሚገኘው ቀላሜኖ አየር ኃይላችን አፈር ድሜ አብጥቷል ከመቀሌ ከቀላሜኖ 4 ኪሎ ሜትር ራቅ ያለው የህወሓት የጦር ካምፕ የነበረው አየር ኃይላችን እየተመላለሰ ደርምሷታል ዛሬ ነው ደረመሰው ድርምስምሱ አውጥቷል እንኳን አየር ሊመቱ ዝምባ ያወድቁም እነዚህ አየሩ ዝቅ ብሎ ይሄዳል አየር ብቻ አይደለም ግን የጦር ኃይሎች ሄሊኮፕተር ሳይቀሩ ሄደው ኢላማዎችን መጥተዋል የዚህን ያህል ነው የስርዓት ጉራ ነገ ወይ ከነገ ወዲያ ወይ ማምሻውን ወጥተው እንደዚህ ቤት አፈረሰ ህጣን መታ ሊሉ ይችላሉ በራሳቸው ደብድበው ዶክመንተሪ ይሰርቻሉ አየር ኃይላችን ግን ኢላማዎችን የመጥተው በስነ ስርዓት ልኩ ነው ገብታቸዋል የዚህን ያህል ነው ስርዓቱ ይህ ብቻ አይደለም ጌታቸው ረዳ ምን ሲል ነበር ትናንትና ወዲያ ጌታቸው ረዳ ድረሱልኝ በማለት የቀድሞ የፍቅረኛው የነበረችው እንደውሎ ድረሱልኝ አንድ የህወሓት ባለስልጣን አሜሪካ ላይ አገር አለ ሲደውል አይሰማም ሲደውላቸው አይነሳም ክህዷቸዋል ቴክስት ቢያደርጉለት አያነሳም በስተመጨረሻ በቀድሞ ፍቅረኛው ደውሎ ይሄንን ሰው ይሄን ዶክመንት ላክለት ካልሆነ እንደምናጋልጠው እርስ በርስ እዚህ ላይ ደረሱት ጌታቸው ረዳ ሲናገር ድምጹ ትላለች ልጅቷ ከወትሮ በተለየኝ ከተቀጠቀ ነበር በፍርሃት ታምቆ ነበር ለምን እንደው እንደዚህ እንኳን አነጋገር ስትለው ኢሳያስ አፈወርቂ እየደበደበን ነው እንደሚለው አብይና ኢሳያስ አፈወርቂ እየደበደቡናቸው ሁሌም እነሱ በህልማቸው በምንም ኢሳያስ አፈወርቂ ነው የሚያስቡት በህልማቸው ሁሉ የሚታያቸው ሰው ቢኖር ኢሳያስ አፈወርቂ ለነሱ ቅዥታቸው ሁሉ ኢሳያስ አፈወርቂ ነው ይደበድባል አላደረገውም እንጂ ቢደበድብ ሰየው ነው ማለት ነው ቢያደርገው ለናንተ ሰየው ግን ንጹሃን ዜጎች አስደብደባላችሁ ጌታቸው ረዳ አመነኝ ራሳቸው እንደሚገሉ እርግጠኛ ሆኛል መንግረ ጌታቸው አሳፋ በስተመጨረሻ ጌታቸው ረዳ ይገለዋል ምን አለ ትሉኛላችሁ ለምን ጌታቸው ረዳ ቢያዝ ብዙ ነገር ይቀባጥራል ህወሓቶች ደግሞ ያስወግዱታል ባይዘወይ ወልቃይት ውስጥ የነበረው የዞኑ አስተዳደር ግዚያው አድርጎ የሸሙት የወልቃይቱ አቶ ሩስቁ አለሙ የለም አስረው እንደወሰዱት ነው የሚናገረው ምክንያቱም ከህወሓት አሽከርኮ መጨረሻ ላይ እርምጃ ለሚወስድ ለምን ሲምቦል ነህ አንተ ከጎጥ አገዛዝ ውጪ ብከሆንክ ከአድዋ ጉጅሌ ውጪ የሆነ ማንንም ሰው ቦታ ያለው በስተመጨረሻ እርምጃ ለሚወሰድብህ እሱም ብቻ አይደለም አለሙም የሚባለውም ዘው ዘውኑ የምናም ስራ ያደረው እሱንም እንዲሁ ወደ አድዋ ካይ ግፍ እንደተደረሰበት አስፋ አብርሃም የሚባለው በአካል ዛው ሄዶ ያየውን ከህዝብ ያደመጠውና መስክሯል እንደዚህ ናቸው ህወሓቶች ግፍ ነው የሚፈጽሙት በራስህ ላይ መንቀት አለ በትግራይ ተወላጅ በእውነት ያማል በአሁኑ ሰዓት ስርዓቱ የፈረሰ ስርዓት ነው የሞት እንደሆነ ዶክተር ደብረጽዮን ካነጋገራው ይታል ጌታቸው ሰፋ እያለቀሰ ነው ያለ በአሁኑ ሰዓት ድረሱልን ባይዘው ጌታቸው አሰፋ የኢትዮጵያ ደህንነት መስሪያ ቤት ሊጠቅማችሁ ከቻለ 8 ከሩብ ላይ ደውልልኝ ብሏታል ለሰውየው ደውላለታለች ሰውየው ማን ነሽ አንቺ ብሏታል ከዛ በኋላ ብዙ ነገር ተላግረ ለምን አንቺ ደወልሽልኝ ማን ሰጠሽ ስልኬን ብዙ ክርክር ተካክረዋል ከዛ በኋላ አስረድታው እንደዚህ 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 ነው ስነግረው ከዛ ያላትን ግልጽ ነግረዋለች እንደዚህ እንደዚህ ካልሆነ አደጋ ውስጥ እንዳሉ ተናግሯል ጌታቸው ረዳ አደጋ ውስጥ እንዳሉ በግልጽ ተናግሯል አሁንም የት ነው ያሉት ለሚለው ግን አሁን በተከስተን መሆናቸው አረጋግጣለች ልጅቷም የቤተክርስቲያን ቅዳሴ ምናምን ይሰማል እዛ አካባቢ ያ ማለት ቤተክርስቲያን ውስጥ ተወሽቀዋል ባይዘወይ መከላከያ ሰራዊታችንም ኢታማጆርሹም ግልጽ ተናግሯል ጦርነቱ አሁን የሆነ ያሉት ቤተክርስቲያን ላይ ሆኖ ሳይቀሩ የትግራይ ልዩ ኃይሎች የተቆሰናቸው ከባድ መሳሪያ ዛሁ ነው ቤተክርስቲያን እንዲያጠቁ ይሄን ያህል ነው ስርዓቱ አሁንም የህወሓት አመራሮች ቤተክርስቲያን ውስጥ መደቀባቸው አረጋግጠናል ስርዓቱ ሁለት ቡድን ላይ ያለው በአሁኑ ሰዓት
ከሁለት ተከፍሏል ሁለት ቡድን ሆኗል ሁለቱም ግን እስካሁን የጸና አቋም የላቸው ስለ ጦርነቱ ግን ጦርነት ማግደው ለመሸሽ ነው ያስ አንደኛው ቡድን ለመሸሽ ያስባል አንደኛው ቡድን እጁን ይሰጣል የዚህን ያህል ነው ያለው ፍርአቱ እጅ መስጠት እንጂ መሸሽና እጅ መስጠት እንጂ ራስን ማጥፋት የሚባል ለህዝብ የማይታሰብ ነው በህወሓት ለዚህም ነው መከላከያስ በተለይ አየር ኃይላችን በሆኑ ሰዓት እነዚህ ያሉበትን ቦታ መቀሌ ውስጥ እንዳሉ አረጋግጠናል ያሉት መቀሌ ከተማ ውስጥ ነው መቀሌው ከተማ ውስጥ እንዳሉ ተረጋግጧል ይህ መረጋገጡ ትልቅ ስራ ነው ትናንትና የተረጋገጠው መቀሌ መሆኑ ነው አሁን መቀሌ ነው ያሉት በቀጥታ መንግስት ይሄን እነዚህን በሆነ ምክንያት በተለይ ጌታቸው አሰፋ 8 ከሩብ እንዲደወለት መልእክት ያስተላልፈው የሌሊቱ 8 ከሩብ እንዲደወለት ያቃቅሩዋል ሌሊት ላይ ማለት ነው መንግስት አንድ ነገር ማድረግ ይችላል ቢያስባለው የጌታቸው ረዳመችም ያውቁታል ስልኩን ቢያስባለው የደህነት መስሪያ ቤቶች አንድ ነገር ማድረግ ቀላል ነው ይሄን መጥለፍ ይችላል ስልኩን ለሊት ይከፍታል አይኤምኦ ላይ ቴክስት ያደርጋሉ በኢንተርኔት ይጠቀማሉ ይሄ ደግሞ ሳተላይት ይጠቀማሉ ማለት ነው ኢንተርኔት ይጠቀማሉ አንዳንዴ ያንን ይጠቀሙና በአይኤምኦ ቴክስት ያደርጋሉ ዋትስአፕ የዶክተር ደብረጽዮን ዋትስአፕ ራሱ ክፍት ነው ይጠቀማል የግሩፕ አላቸው ቻቲንግ ለማን እንደሚልኮ ባላቅም እኔ ዶክተር ደብረጽዮን ስልክ አለኝ መንግስት ከፈለገ መስጥላለሁ ኮንታክት ማድረግ በዚህ ሰዓት መቋጠር ይችላል ቴክስት ያደርጋል እንዴ ይሄን ስልኩ ማያስ ይችላል መንግስት ቀላል እኮ ነው የሚያስፈልጋቸው የደህንነት ሰዎች ካስፈልጉ የዶክተር ደብረጽዮን ስልክ መስጠት ይችላል ካለላቸው የሚጠቀምበት ዋናው ስልኩ የግሩፑ ያንን በመያዝ ቀጥታ ይሄን በቀላል መንገድ ምክንያቱም ዋትስአፑን ይከፍቷል ኦን ያረጋዋል ቻት ያረጋሉ ከማን ጋር እንደሆነ እንግዲህ ይሄን ማውቅ የሚችል መንግስት ነው የደህንነት መስሪያ ቤቱ ነው ይሄን እኔ ምንም ማውቀበት መንገድ የለኝም አቀውም የለኝም ምክንያቱም ይሄን ያህል ሳይበርን ሃከር አይደለሁም እና ይሄንን ማድረግ ይችላል መንግስት አንደኛ ኢላማዎቹን መምታት ይችላል መች እንደሚከፍቱ ጠብቆ መያዝ ኢንተርኔቱ ሲከፍት ሎኬሽን ይገልጻል ልክ የኢንተርኔቱን ለሊት ላይ ነው የሚከፍቱት ያሉት ሚድናይት ላይ ኢንተርኔት ይከፍታሉ ያ ሲያደርጉ ሎኬሽን ቼክ አድርገ መንግስት እርምጃ መውሰድ ቀላል ነው ዶክተር ደብረጽዮን ጌታቸው ረዳ ስልካቸው ይጠቀማሉ አሁን እያሳለው ካለው የጌታቸው ረዳ ስልኩ እኔ አላውቀውም ግን ከፈለገ መንግስት አቀብለዋለሁ ሰዎች ስላሉ ስልኩን ማጣት ይችላል ይሄን ያህል ችግር የለውም የዶክተር ደብረጽዮን ስልክን በስራታ አመጣ ይችላል እነሱ ማያውቁት ከሆነ እኔ ማውቀው የዋናው የግሩፕ ካለ ስለሚጠቀምበት በዛ ማያዝ ይችላል ዋትስአፕ ላይ መግባት ሎኬሽን ላይ የትሲገባ ዛኔ በቀጣ ማያዝ ይችላል ቀላል ሲስተም ለኛው ይሄን አሸባሪ ቡድን እርምጃ ከተወሰደ ልዩ ኃይሉ ይፈርሳል ንጹሃን ከአደጋ ምድናሉ የሚሞተው በሁሉም መሃል ላይ ነው ምክንያቱም መከላከያ ሰራዊታችን ሲታገል ንጹሃን ለዓለም ተስፋ መከላከያ ሰራዊታችን እናጣለን በዚህ በትግራይ ተወላጅ የሚሞተው ኢትዮጵያዊ ነው ልዩ ኃይሉ ሌላ አይደለም ከሌላ ሀገር የመጣ ጠላት አይደለም ደንቁሮ በፖለቲካ የሻበተ ብቻ ነው በሚዲያ በፖለቲካ ውሸት የደነቆረ ስለሆነ ነው ሌላ አይደለም በዛ ላይ ደግሞ እስረኛ ነው የት ሲሄዳል ላምለጥ እንኳን ቢል በጀርባው ይመታል አንደኛ አክሰስ ሚዲያ ተጠቀምንምኛ የትግርኛ ቴሌቪዥኖች ኢትዮጵያ ቴሌቪዥኖች በግልጽ ሚዲያ አልሰራንም ዶክተር አብይ እንኳን በአቅሙ ወጥቶ ይተናገራል በትግርኛ ግን ማን ነው ብልጽግና አማራጭ ይተናገረው ይሄን እስከ ብልጽግና ትግራይ የታላችሁ በየቀኑ 3 4 መናገራቀታችሁ ለህዝባችሁ ቴሌቪዥን ይሰራ ትግራይ ውስጥ ይሄን ማድረግ ነው ያቀጣችሁ ብልጽግና ትግራይ ዶክተር ሙሉነጋህን ወጣል እስኪ ወጥተ 3 ቀን በቀን ተናገር 3 ጊዜ እየደጋገም የተለያዩ ነገሮች እንዴት መስጠት እንዳለበት ህዝብን አሳምን እስኪ በእናት በእግዚአብሔር ነው ምን እኔ ለትግራይ ህዝብ የቆማችሁ ቆራችሁ ብልጽግና ትግራይ ባስቸኳይ እየወጣችሁ ሚዳ ላይ እንደ ዶክተር አብርሃም እንደ ነብዩ ሰው ነብዩ ሱህል ሚካኤል በይዛኹም በይዛኹም ንህዝቡኹም መልእክት ማሐላልፉ ካብዳሃር አውያት ካብዳሃር ብኽያት ዝሞት ንመን ዲአኽ ትመርሑ ዲኹም ትመነሰይ ምስ ሃለቀን መንክት መርሑ ይኹም ወለደ ምስ ፈረሰን መንክት መርሑ ይኹም ዋ ንመን ይኹም ከተማሐድሩ ትግራዋይ ምስ በረሰስ ንመን ይኹም ከተማሐድሩ አይደና ነው ወላ ካላይ ደሞ ተጋሩ አብዚ ሕጂ ዋን አብ ስደት ይርከቡ የትግራይ ተወላጆች በአሁኑ ሰዓት የሁማራና የማይከራ ነዋሪዎች ከሱዳን እንዴ ሱዳን ላይ አሁን ነፃ ከወጣው ቀጠና ላይ ለዛው ሁማራና ማይከራ ከህወሓት ነፃ ወጥቷል ብልጽግና ትግራይ ምንድነው ስራችሁ ስደተኞች እዛ ያለቀሱ ናቸው በረሃብ እየሞቱ ናቸው ይሄን ካልሰራ ለምንድነው ስልጣንህ የትግራይ ዋስትናት የቱ ጋ ነው እኔ በጣም ነው ግራም ይገርባኝ እንዴ ብልጽግና ትግራይ ምንድናችሁ ስራችሁ የፌደራል መንግስት እንኳን ቢዚ ቢሆን እናንተ እኮ የትግራይ ህዝብ ወኪል ነው ያላችሁ ናችሁ ብልጽግና ትግራይ የትግራይ ብልጽግና ያክ ማለት ለትግራይ ህዝብ አይደለም እንዳልንታችሁ አዲስ አበባ ቁጭ ብላችሁ ምትሰራላችሁ ህዝብ ሄዳችሁ ስራና አነጋግሩት ከጎን ቁሙለት የአንድ ሰዓት እኮ ነው በሄሊኮፕተር መንግስት እንኳን ይሄ ሌላ ነገር ይሰራላችኋል ሄዳችሁ ህዝቡን አነጋግሩት ወደ ቀዩ እንዲመለስ አድርጉ
አረጋጉት ሰላማዊ ህይወት እንዲኖር አድርጉ ካልሆነ ምንድነው ለማን ነው ታደም ተመሩት የትኛው ህዝብ ነው ልትመሩት በጣም ይዘህፍር በእውነት ሐደ ወቅት ማሐድሩ ተቆለ ህዝቢ ደውን ተዚልኩም ማንንም ተማሐድሩ ጽባህ ብዙ ነገር ከፍሎኩም ይው ትግራዋይ ጎንኩም ደውኩም ላይከልን ይው አብዚ ሐጅዋን ምስትን ተወደለ ህዝቢ ደውን ተዚልኩም ወለ ሐደ ትግራዋይ ምሳኩም ደውኩም ላይከልን ይው ርግፀኛ ኮይነክ ነገር አይኮነና ህወሓት በህወሓት ፕሮፓጋንዳ ሰኸረ ንሕና ኮን ህወሓት ሊ ዘለና ናትኩም ደገፍቲ ብከምዛ ካይዳኹም ምሳኹም ክንኮሉ ንኽእል መንገዲ የለን ከመላ ምሳኹም ደው ክንብል ንህዝቢ ውሕስና ተደይኮንኩም ንህዝቢ ደው ተደይልኩም መን ኣብ ጎንኹም ክኸውን ይኽእል ብጣዕሚ ይድገርም ናትኩም ስራሕ ኩ ያነ ብሰርሑ ዘለኹ ምስ ስደተኛታት የትግራይ ስደተኞች ሱዳን ውስጥ ለሚገኙት የእናንተ ስራ እኔ የሰራሁት ያለት በጣም ይገርማል እንቅልፍ የለኝም ዓይኔ ብታዩት ብልጽግና ትግራይ መሰረት የምትችሉትን እኔ ግን እየውልህ የእነሱን እንባጋታሉ ብቻዬን ምን ማድረግ እችላለሁ ስልጣን የለኝም እኔ አቅም የለኝም ምን ስላደርጋቸው እኔ ከማጽናናት ውጭ ምንም ላደርግ አልችልም አሁንም ትግራይ ብልጽግና በህይወት ካላችሁ ያለምንም ማማሃኘት ጊዜ መፍጀት በአስቸኳይ ገዳሪፍ ላይ ሄዳችሁ ሀምዳይት ላይ ሄዳችሁ ከህዝቡ ጎን በመሆን አለኝታ መሆን አለባችሁ ካልበለዚያ ለማን እንደምታስተዳድሩ ነገ ታሪክ ቆሻሻ ታሪክ ነው የምትተውት እርግጠኛ ሁኝ እንደምነግራችሁ በጣም እርግጠኛ ዶክተር አብይ ለዚህ በሩ ክፍት እንደሆነ በጣም እርግጠኛ ነኝ አውቀዋለሁ መስራት እናንተ አልቻላችሁም እኔ ስንት ጊዜ ለፍልፍ ያለሁ በጣም ይደክመኛል እኔ አንዳንድ ሰዎች እኔ እንድስጮህ እየተከፈለኝ ሊመስላችሁ ይችላል በጣም ይገርማል ማንንም እኔ ሊከፍለኝ አይችልም ሊከፍሉኝ አይደለም የማናገር ፍላጎት የላችሁም ብልጽግና ትግራይ ከኔ ጋር እርግጠኛ ሁኝ እንደምነግራችሁ ከመንግስት ከትክክለኛ መንግስት እነዚህ የሚዲያ ሰዎች ስለ ኢትዮጵያውን ከሚጮህ ማንንም ፍቃደኛ አይደለም ከኔ ጋር ለማነጋገር ምክንያቱም እንደዚህ ናቸው የዚህን ያህል ለህዝብ ካልቆም ግን ዋጋለው አሁንም ብልጽግና ትግራይ ግዜኹም ሕጂ ተጠቅሙሉ ተጠቅሙበት የትግራይ ህዝብ አለንልህ ብላችሁ እዛ ያለው ይሰቃያለው ህዝብ አድኑት መፍትሄ ፈልጉለት እንዴ እኔ በጣም ይገርመኛል አሁንም መንግስት ስርዓቱ እየፈረሰ ነው ያለው መንግስት የሚችለውን ያደረገ ነው ያለው ዶክተር አብይም ግን ተናግሯል ስደተኞች እንቀበላለን ይሄ ካለ ሄደ መስራት ነው በራሳችሁ ዶክተር አብይ መስነጣ ተናግሯል ያካለ ምንም በጣም በረሃብ የተሰቃዩ ናቸው ያሉት ተርበዋል ፎቶዎች እየላክንላችሁ ግን ማንንም አይሰማም እባካችሁ መላው ኢትዮጵያውያን ስለ ኢትዮጵያውነት ምን ቆም ወገኖቻችን እነዚህን ህዝቦቻችን እንቆምላቸው ይህስ እንቆም ለትግራይ ህዝብ ካለበት ምይገግመው የትግራይ ህዝብ አሁን ካለበት ስነ ልቦና ምን አድነው አሁን ሱዳን ላይ ያለው አለንልስ እንለው የዛን የትግራይ ህዝብ ከህወሓት ስነ ልቦና ከህወሓት ውሸት ቀጥታ ይቆማል ይድናል ምክንያቱም አለኝታ ስነሆነው ነው ባይዘው የአፋር ፕሬዚዳንት በጣም ልናመሰግነው ይገባል አለንላችሁ የትግራይ ህዝብ ብሏል እየገለጸ ነው ያለው ከጎን በመሆን እኛ አካባቢኑ እንረዳለን ሁሉ ብሏል ተመልከቱ አፋር ክልል ብልጽግና ትግራይ አይደለም እያልኳል አፋር ክልል ተመልከቱት የዚህን ያህል ነው አሁን እኛ ብልጽግና ትግራይ ተኝተን ያለ ነው መስራት ያለባችሁ ስሩ እንዴ ማገለግልሃለሁ ብለህ ለምታስበው ህዝብ ካልቆምኩለት ማን ይቆምልሃል ከአንተ ጋር ስርዓት ትግራይ ህዝብ የስነ ልቦና ችግር አለ በአሁኑ ሰዓት ህወሓት የውሸት ፕሮፓጋንዳ ሞልቷቸዋል ወጣቱን ትውልድ ከሰረናል ትውልድ አጥተናል በአሁኑ ሰዓት ይህን ትውልድ ለመጠገን አንድ ለእናንተ እንዲያውም በአሁኑ ሰዓት ትልቅ ጥቅም ነው ይሄ ሂዳችሁ ያንን ስራ መስራት ማለት ትልቅ ስራ ነው ምክንያቱም ሶሻል ሚዲያ ላይ በሙሉ ይዘረጋል ብልጽግና ትግራይ እንደዚህ ሰራ ውለታ ከፈለ ስደተኞች ጋር ሂዶ አነጋገረ እንዴ ዶክተር አብይ ምንድን ነው የሚያደርገው በየገጠሩ እየሄደ ህዝብ ላይ እንዴት የሚያደርገው ዶክተር አብይ ኦሮሚያ ክልል ላይ እንዴት የሚያደርገው የወከለውን ህዝብ ላይ ትግራይ ክልል ላይ አክሱም አልሄደም እንዴ ህወሓቶች እንኳን ብያለሁ ስንት ነገር አደረገ ሰውየው እንዴ ብልጽግና ትግራይ እንደ ፓርቲም